إثيوبيا أرثوذكس توحدو بيتا كريستيان بسمين أمريكا يكولورادو نا كبابيو حاجر سبكت سفت بيت سلزيه بكفو كان لما قاو هلو نمفت سماتشي هلو مقومن دچلو يكزيابير نقاط ورفلو أنسو يهاوارياو يباولوس ملت ودى إفيسون سووج مراف سدس قطراس راسوس قلب باج إذا كانت كيشان كدست مريم من فسوي أستدار بورد بصفة بيت ولتنيا إذا برسلام مداني علم بيتا كريستيان سبكا قوية صفة بيت سوستنيا إذا برسهل كدوس ميكايل بيتا كريستيان سبكا قوية صفة بيت آراتنيا لمن برس أباوت كدست اللاشي بيتا كريستيان سبكا قوية صفة بيت أمستنيا إذا برايل كدوس غابريل بيتا كريستيان سبكا قوية صفة بيت دينفر كولورادو ጉዳዩ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የተካሄደ ስላለው ኢሲኖዶሳዊ እና ኢፍትሃዊ የሆነውን ዘመቻ ለመቃወምና ከቅዱስ ሲኖዶስ ጎን ለመቆም እንዲሁም የቅዱስ ሲኖዶስን አቋም በመደገፍ የተጠራ ሰላማዊ ሰልፍ ከላይ በርዕሱ ለመግለጽ እንደተሞከረው በጥራ 14/2015 ዓመተ ምህረት قانونا بيتا كريستيانم بتا سملكو كقدوس سينوديوس آونتاي فقادنا كقدوس باترياركو اوكننا ويجي بدفرتنا بماننا لبنينت يتكناونون هقوت يأبيسكوبوسات سيمت بتملكتا هقوت سيمتون بمكاوم يقدوس سينوديوسنا قام بمدقف اهود تر 28 2015 ዓ.ም ምረት ከቀኑ 11 ሰዓት ኤኤም ወይም በዚህ ሀገር አቆጣጠር Sunday February 5 2023 11 AM በአውሮራ ኮሎራዶ ሲቲ 15151 East Alameda Parkway የቤተክርስቲያናችሁን አገልግሎት እንደጨረሳችሁ ካህናት ልብሰ ተክኖ በመልበስ መስቀል በመያዝ የሰንበት ትምህርት ቤት መዘምራን ዩኒፎርም በመልበስ ምእመናንና ምእመናት ክርስቲያናዊ አለባበስ በመልበስ እንድትገኙልን በቅድስት ቤተክርስቲያን ስም ጥሪያችንን እያስተላለፈን በእለቱ በሰልፉ ላይ የማይፈቀዱ አንደኛ የማንኛውም ሃይማኖትና ተቋም የሚቃወም ንግግር መናገርም ሆነ አርማ መያዝ የተከለከለ ነው ሁለተኛ ምንም አይነት ፖለቲካዊና ብሔርን ከብሔር የሚያጋጭ ንግግር መናገር ፖስተርም መጠቀም የተከለከለ ነው ሶስተኛ ከኢትዮጵያና ከምንኖርበት ሀገር ወይም አሜሪካ ባንዲራዎች መጠቀም የተከለከለ ነው በየቤተ ክርስቲያኑ ይህንን ማሳሰቢያ እንዲነገር በእግዚአብሔር ስም እናሳውቃለን ምእመናንና ምእመናትም የቅድስት ቤተ ክርስቲያንን ጥሪ እንድታከብሩ በጥብቅ እናሳስባለን እግዚአብሔር ሀገራችንን ኢትዮጵያንና ቤተክርስቲያናችንን ይጠብቅልን ግልባጭ ለዴንቨር ኮሎራዶ ሀገረ ስብከት ጽሕፈት ቤት ሊቀ ሕሩያን ሄኖክ ተገኝ ገብረየስ ቀሲስ የዴንቨር ኮሎራዶና አካባቢው ሀገረ ስብከት ዋና ጸሐፊ አንድነት ቤተክርስቲያን አንድነት ድምፅህን እንደ መለከት አንሳ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 ኑ ለቤተ ክርስቲያናችን በአንድነት እንቆም እሁድ ጥር 28 2015 ዓ.ም ተመረጠ ወይም ፌብራሪ 5 2023 በዚህ ታላቅና ታሪካዊ ሰላማዊ ሰልፍ ላይ እንድትገኙ ቅዱስ ቤተ ክርስቲያን ጥሪዋን ታስተላልፋለች በሰልፉ ላይ በመገኘት እነተኛ ኦርቶዶክሳዊነቶንና የእግዚአብሔር ልጅነቶን ይግለጡ አንዲት ቤተ ክርስቲያን አንድ ሲኖዶስ አንድ ፓትርያርክ ሰዓት በ11 ሰዓት ኤኤም ሲሆን የምንገናኘው አውሮራ ሞል በሜሲስ በኩል ታውን ሴንተር አት አውሮራ ባሎ ሜዳ ላይ 14200 East Alameda Avenue, Aurora, Colorado, 80012. ከዛም ተነስተን ወደ Aurora Municipal Center, 15551 East Alameda Parkway, Aurora, Colorado, 80012 የግርጉዞ እናደርጋለን። ካህናት፣ ዲያቆናት
مزمران انديوم مؤمنان اسفلاغيون كريستياناوي الباسات بملبس بألتون دتگنيو بقدس بيتا كريستيان سم ترياتشن ناستلال فالن ازغاج يكولورادونا اكبابيو اگر سبكت صفت بيت زيابير تيوبياني تنتك ብዙ ሙከራዎች ይታያሉ አሁን በከተማው ውስጥ ግርግር በብልጽግና ውስጥ ሁለት ሶስት በመክተር ይሄ መንግስት መቼም አይፈርስም ታታካነሹ እንዴት እንደሚሰራና ቀዋለ እንዴት እንደሚረበሽና ቀዋለ በዚያ መንገድ የሚያስብ ሰው ካለ ራሱን ይበላል እንደሆነ እንጂ ለኛ ጭቆ ኦሮሚያ ውስጥ በኦሮሚያ ቋንቋ አገልግሎት ይሰጠኝ ብሎ ቢጠይቅን ምእመን አይሰጥህም ድለው አልችልም ሁለቱም ኃይሎች ኦርቶዶክሶች ናቸው ሁለቱም ጋር ጥያቄዎችና አውነቶች አሉ የህዝብን መብት የህዝብን በራስ ቋንቋ የመጠቀም ፍላጎት ሳይፈኑ መፍታት ይቻላል